ሰላም ጤና ይስጥልኝ እንደምንላቸው አሉድ ተመልካቾቻችን ከአባይ ቴሌቪዥን የለተሰኞ ህዳር 3 2016 አባይ ዜና የመረጃ ሰዓታችን ተጀምሯል በትግራይ ክልል መቀለ ከተማ ማረሚያ ቤት ላይ በተፈጠረ ግርግር አራት ሰዎች በጸጥታ ኃይሎች መገደላቸውን እንዲሁም ስለ ግርግሩ መነሻና ስላደረሰው ጉዳት የአማራ ክልል መስተዳደር ክልሉ ካለበት የእርስ በርስ ጦርነት እንዲወጣ የሁሉም ብርቱ ትግልና ጥረት ያስፈልጋል ማለቱን ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ኢኮኖሚ እድገት በተመለከተ ተ ስለሰጡት ማብራሪያ እንዲሁም ከመንግስት ጋር ስምምነትና እርቅ የፈጸሙ ታጣቂ ቡድኖችን ጨምሮ የሰዓቱን አዳዲስ ጉዳዮች በቀኑ የዜና ውጃችን አካተናል ዜናዎችን እየመራው ሀናፍሳ ከእናንተ ጋር ቆይታ አድርጋለሁ አብራችሁ ቆዩ አጫጭር መረጃዎችን አስቀድም ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ኢኮኖሚ ጎረቤት ሀገራት ተደምረው በማይደርሱበት ሁኔታ ማደጉን ገለጹ ጠቅላይ ሚኒስትር አብይ አህመድ ስለ ሰው ሰራሽ አስተውሎት ስልጠና ተከታትለው ለተመረቁ ወጣቶች ባሳለፍ ነው ቅዳሜ ባስተላለፉት መልእክት ኢትዮጵያ ያስመዘገበችውን የኢኮኖሚ እድገት ኢትዮጵያውያን ለመገንዘብ ከ 1 እስከ 15 ዓመት እንደሚያስፈልጋቸው ተናግረዋል ጠቅላይ ሚኒስትሩ በንግግራቸው እርሳቸው ወደ ስልጣን ከመጡ በኋላ ያሉት አምስት ዓመታት ከፍተኛ የኢኮኖሚ እድገት የተመዘገበበት መሆኑን አስረግጠ ተናግረዋል ኢትዮጵያ በኢኮኖሚ እድገት የዛሬ አምስት አመት ከምስራቅ አፍሪካ ሁለተኛ ደረጃ ላይ ነበረች ሲሉ ያስታወሱት ጠቅላይ ሚኒስትሩ የሁሉም ጎረቤት ሀገራት እድገት ተደምሮ ከኢትዮጵያ አንሷል ሲሉም ተደምጠዋል የዛሬ አምስት አመት የኢትዮጵያ ኢኮኖሚ ከምስራቅ አፍሪካ ሁለተኛው ነበረ የዛሬ አምስት አመት ዛሬ ግን አንደኛው አይደለም አንደኛው የምንለው ሰዎች ላለማስቀየም ነው እንጂ ጎረቤቶቻችን በሙሉ ተደምረው ከኛ አንሰዋል ሁሉንም ተደምረው ማለት ነው ይህን ኢትዮጵያውያን ለማየት ጊዜው አልደረሰም አስ ዓመት 1አት ዓመት ያስፈልገናል እያንዳንዱ ጓዳ ገብቶ የእያንዳንዱን ቤተሰብ ችግር እስኪያብ እስኪፈታ ድረስ ሰው ያልደረሰለትን ውጤት በሩቅ አይቶ ሊገነዘብ አይችልም እና የእናንተ ኢትዮጵያ የተሻለች እንድትሆን በፍቅር የምትመላለሱ ሰላም የምትወዱ ሰው ለመርዳት ኤአይን በበጎ ገኑ ሰው ለማገዝ የምትጠቀሙ ትኩረታችሁ በሙሉ ስራችሁ ላይ ትምህርታችሁ ላይ ኬራችሁ ላይ የሆናችሁ እንድትሆኑ አደራላችሁ ፈልጋለሁ ጠቅላይ ሚኒስትሩ ከዚህ ቀደምም በብሪክስ ጉባኤ ወቅት ባደረጉት ንግግር ኢትዮጵያ እያስመዘገበች ያለውን ለውጥ ኢትዮጵያውያን ባይረዱትም አለም ተገንዝቦ እውቅና ችሎታል ብለው ነበር በቤንሻንጉል ጉምዝ ክልል ማንዱራ ወረዳ ሲንቀሳቀሱ የነበሩ የጉዲን ታጣቂዎች ከመንግስት ጋር መስማማታቸው ተነገረ በቤንሻንጉል ጉምዝ ክልል መተከል ዞን የማንዱራ ወረዳ በጫካው ሲንቀሳቀሱ የነበሩ ታጣቂዎች ከመንግስት የቀረበላቸውን የሰላም ጥሪ በመቀበል ወደ ሰላማዊ እንቅስቃሴ መመለሳቸውን የመተከል ዞን ኮሚኒኬሽን ዘግቧል በማንዱራ ወረዳ ታጣቂዎች የሰላምን አማራሽ ተቀብለው ሲገቡ የዞኑ ከፍተኛ የስራ ኃላፊዎችና የሀገር ሽማግሌዎች በገነተ ማርያም ከተማ በመገኘት አቀባበል አድርገውላቸዋል የመተከል ዞን ዋና አስተዳዳሪ ለሚሳ ዋውያ ታጣቂዎቹ የሰላም አማራጭን በመቀበል ወደ ህብረተሰቡ መመለሳቸው የቀጣዩን ሰላም በዘላቂነት የተረጋጋ እንዲሆን ያደርገዋል ብለዋል ተመላሾቹን በተማሩበትና ፍላጎታቸውን ግምት ውስጥ በማስገባት በተለያዩ የግብርና ዘርፎች ለማሰማራት መንግስት ዝግጁ መሆኑን አቶ ለሚሳ ተናግረዋል መኩሪያዊ ዚፋና መኮንን ፋኖ የሚባሉ ግለሰቦች ሲመሩት ነበር የተባለው የየጉዴን ታጣቂዎች ቡድን በተደረገ ውይይት የሰላም ስምምነት መቀበሉ ገልል ይህ ታጣቂ ኃይል በመተከል ዞን ማንዱራ ወረዳ ጫካ ውስጥ መቀመጫውን በማድረግ በአዋሳኝ አካባቢዎች ስጋት ሲፈጥር መቆየቱ ይነገራል በውይይት መተዋል ከተባሉት የሰላም ታጣቂዎች ጋር የሀገር ሽማግሌዎች በጉምዝ ብሔረሰብ ባህላዊ የርቅ ስነስርዓት ማካሄዳቸውን ከመተከል ዞን ኮሚኒኬሽን መምሪያ ያገኘ ነው መረጃ ያመለክታል በኦሮሚያ ክልል ሆሮጉሩ ወለጋና በአማራ ክልል ምራብ ጎጃም ቡሬ ወረዳ አዋሳኝ ቦታ በተቀሰቀሰ ግጭት የሰዎች ህይወት አለፈ በኦሮሚያ ክልል ሆሮጉሩ ወለጋ ዞን አምሮ ወረዳና በአማራ ክልል ምዕራብ ጎጃም ቡሬ ወረዳ አዋሳኝ በሆነ ቦታ ላይ አርብ ጥቅምት 30 2016 ዓ ምት የታጠቁ አካላት በወረዳው በሚ በቆጣቦ በሚባሉ ቀበሊያት ባደረሱት ጥቃት የሰባት ሰዎች ህይወት ሲያልፍ ንብረት መዘረፉን ከሁለቱ ቀበሌያት ሰዎች መፈናቅላቸውም ተገልጿል በምራብ ኦሮሚያ በተለይም አማራ ክልልን በሚያዋስኑ አካባቢዎች ላለፉ ጥቂት ዓመታት የተከሰተው ግጭት ለበርካቶች ስህተትና መፈናቀል ምክንያት ነው አስሴታቸውን የሰጡ ተፈናቃዮች ቤርተ ኮር ባሉት በዚህ ጥቃት የተፈናቀለ ማህበረሰብ በከፊል ወደ ሆሮ ጉሩ ወለጋ ኦምሩ ወረዳ ሲሸሹ በርካቶች ደግሞ በየጫካው ተበታት ነው እንደሚገኙ ጠቁመዋል በኦሮሚያ ክልል በኩል በኦምሩ ወረዳ የአዋሳኙ ጆድ ቀበሌ ኃላፊ አቶ ሲሳይ አቦያ እንደገለጹት በርካታ ቁጥር ያላቸው ተፈናቃዮች ከአማራ ክልል ተነስተው አባይ ወንዝን የተሻገሩ ወደ ቀበሌያቸው እየገቡ መሆኑን ገልጸው በትምህርት ቤት ውስጥ ተጠልላው እንደሚገኙ ጠቁመዋል ሲል ዶችቤሌ ዘግቧል ጉዳዩ ላይ ማብራሪያና ማረጋገጫዎችን ለማግኘት የአማራና ኦሮሚያ ክልሎች የመንግስት ኃላፊዎችን ለማነጋገር ያደረግነው ጥረት አልተሳካም በእነዚህ አካባቢዎች ከሰሞኑ ተፈናቃዮችን ወደ ቀያቸው ለመመለስ የሁለቱ ክልሎች አመራሮች ጥረት በማድረግ ላይ እንደነበሩ መዘገባችን ይታወሳል የኤርትራ ፕሬዝዳንት ና ፕሬዝዳንት በሪያድ በሁለትዮች ና ጉዳዮች ላይ ተወያዩ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ና የግብጽ ፕሬዝዳንት አብዱልፈታህ አልሲሲ በሪያድ በሁለትዮች ግንኙነት ና ቀጠናዊ የጋራ ጉዳዮች ላይ መወየታቸው ተገልጿል የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ሀገራቸው ከግብጽ ጋር በቀጠናዊ ጸጥታ ና ሌሎች ቀጠናዊ ጉዳዮች ላይ የምክክርና ና አጋዥ ግንኙነቶችን ለማሳደግ እንደሚሰሩ ከመግባባት ላይ መረሳቸውን ገልጸዋል ፕሬዝዳንት ኢሳያስ አክለውም ግብጽና የ የሚያጋጠመው ሀገራት በጎርቤት ሀገራት ጥላ ስር ለሱዳን ግጭት ዘላቂ መፍትሄ ለመስጠት ጥረታቸውን ና የሚያ የሚያወሳስቡ በርካታ ውጥኖችን ማስወገድ እንዳለባቸው አሳስበዋል ፕሬዚዳንት አልሲሲ በበኩላቸው ግብጽ ከኤርትራ ጋር ያላትን ሁሉን አቀፍ ግንኙነት ማጎልበት እንደምትፈልግ ገልጸው በተለይም በቀጠናው በርካታ ፈተናዎች በተከሰቱበት በዚህ ወቅት የሁለትዮች ግንኙነትና አጋርነትን ትብብርን ማጠናከር አስፈላጊ መሆኑን አሳስበዋል በውይይታቸውም ሁለቱ መሪዎች በሱዳን በሶማሊያ ና በቀይ ባህር አካባቢ በአጠቃላይ ቀጠናዊና አለም አቀፋዊ ጉዳዮች ላይ ምክክርና ክትትል እንዲደረግ መስማማታቸውን በኢትዮጵያ የኤርትራ ኤምባሲ ትስር ገጽ ያገኘ ነው መረጃ ያመለክታል ከአባይ ቴሌቪዥን የሚተላለፍላችሁ የቀኑ አባይ ዜናችን አሁንም እንደቀጠለ ነው የተወደዳችሁ ተመልካቾቻችን አሁን ደግሞ በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን በትግራይ ክልል መቀለ ከተማ ማረሚያ ቤት ላይ በተፈጠረ ግርግር አራት ሰዎች በጸጥታ ኃይሎች መገደላቸው ተገለጸ በመቀለ ከተማ ትልቁ በሆነ ማረሚያ ቤት ቅዳሜ ምሽት ታራሚዎች ጠባቂዎችን አጥቅተው ከወይኒ ቤት ለማምለጥ ሲሞክሩ አራት ታራሚዎች በጸጥታ ኃይሎች እንደተገደሉ ተገልጿል ከወይኒ ቤት ለማምለጥ ከሞከሩት ውስጥ መቶ ቱ በቁጥጥር ስር መዋላቸውን የወይኒ ቤት አስተዳደር እየገለጸ ሲሆን ታራሚዎችን በቁጥጥር ስር ለመዋል በተደረገው ጥረት ሰባት ፖሊሶች ከባድ ና ቀላል ጉዳት እንደ ደረሰባቸውም አስታውቋል እያስ ዝርዝር አለው በትግራይ ክልል የመቀለ ትልቁ ማረሚያ ቤት ቅዳሚ ምሽት 11 ሰዓት ተኩል ገደማ ታራሚዎች ከሆነ ቤት ለማምለጥ ሲሞክሩ አራቱ በጸጥታ ኃይሎች እንደተገደሉ ተዘግበዋል ከሆነ ቤቱ ለማምለጥ ከሞከሩት መካከል 125ቱ በቁጥር ስር መዋላቸውን የወህኒ ቤቱ አስተዳደር የገለጸ ሲሆን ታራሚዎቹን በቁጥር ስር ለመዋል በተደረገ ጥረት ሰባት ፖሊሶች ከባድን አቀላግሎ ደርሶባቸው ህክምና በመከታተል ላይ እንደሆኑ ተነግረዋል በመቀለ አድሀ በሚባል መንደር በሚገኝ ማርማ ቤት ዳር አንድና ሁለት ቀን ግርግር መነሳቱ ተነግረዋል የመቀለ ማረማ ቤት አስተባባሪ ኮማንድር አማኑኤል ፍስሀ ግርግሩ ያጋጠም ህዳር 1 2016 ዓ ም 11 ሰዓት ተኩል ከሰዓት በኋላ መሆኑን ለትግራይ ቴሌቪዥን ተናግረዋል በማርማ ቤት የሚገኙ የህግ ታራሚዎች ታራሚዎቹን ሲያረካክቡ የነበሩ ሀያ ፖሊስ አባላትን በመደብደብ የሶስት ብሎክ በሮችን በመስበር ለማምለጥ ሲሞክሩ ግጭቱን መጋጋሉ ተገልጿል የአካባቢው ነዋሪዎች በበኩላቸው ግርግሩን ያስነሱት የተፈረደብን ፍርድ ረዝሞብናል የተፈረደብን ፍርድ ልክ አይደለም የምግብ የውሃ የመኝት አገልግሎት ጥራት ጉለትና ጥረት አለብን የሰብዊ መብት አያያዝ ጉለት አለብን የሚሉና ሌሎች ጥያቄዎች እንደ ዋናዋት የሚጠቀሱ መሆናል ናቸውን ቲክቫ ኢትዮጵያ ከክልሉ አመራሮች አሰባሰብኩት ባለው መረጃ ላይ ጠቅሷል ግርግሩን በመጠቀም 125 ታራሚዎች ከማርማ ቤቱ ቅጥር ግቢ ለማምለት ሲሞክሩ በጸጥታ ኃይሎች በቁጥር ስር መዋላቸው ማርማ ቤቱ አረጋግጧል ታራሚዎቹ ግርግሩን በመጠቀም ከማርማ ቤቱ ከምግብ ቤት ሰራተኞች 12 ቢለዋና ሞባይል በመቀማት የጥበቃ አባላትን በኃይል በማጥቃት ሊያመልጡ ሲሞክሩ ተው መባሉና ጥይት ወደ ሰማይ መተኮሱን የሚናገሩት የመቀለ ማርማ ቤት አስተባባሪ ኮማንድር አማኑኤል ፍሳ ይህ ማስጠንቀቂያ ሲያቆማቸው ከረጡት ታራሚዎች የጸጥታ ኃይልን በመጨመር 112 በቆጥር ስር ሲሉ አራቱ ግን ሊያመልጡ ሲሉ በተወሰደባቸው እርምጃ መገረላቸውን ገልጸዋል አክለው ለማምለጥ በሞከሩ ታራሚዎች ጥቃት ከደረሰባቸው ሰባት የፖሊስ አባላት አራቱ በከባድ ሶስት በቀላል ጉዳት በህክምና ላይ እንደሚገኙ ገልጸዋል የአካባቢው ነዋሪዎች ደግሞ ግርግሩ እንደተፈጠረ የማርማ ቤቱ ጥበቃዎች ረዳት እንዲመጣላቸው ጥይቶች ወር ላይ ተኩሰዋል እንዲሁም ኃይል ተጠቅመዋል የተጠቀሙት ኃይል ተማጣኝ ነው ወይም አይደለም የሚለው በሶስተኛ ወገን አልተረጋገጠም ሲሉ ያስረዳሉ ቅዳሜ የተነሳው ግርግር ለማስቀጠል ትላንትና ሁድ ቤቴማቃጠል ሙከራዎች መደረጋቸው የተገለጸ የሚሰጠ ሲሆን ይሁን እንጂ ሙከራው በተቀናጀ የጸጥታ ስራ በቁጥር ስር መዋሉ ተገልጿል ግጭቱን በአስተማማኝነት ለማስቆም መግባባት እየተደረገ መሆኑ የሚናገሩት ኮማንድ ራማኑኤል ፍሳ ከሁን ለጎን የግርግሩ መነሻ እየተጠና መሆኑን አንስተዋል በግርግሩ ምክንያት ከእስር ቤት ያመለጠ ሰው ስለመኖር አለመኖሩ እስካሁን የተባለ ነገር የለም የአማራ ክልል መስተዳደር ክልሉ ካለበት የእርስ በርስ ጦርነት እንዲወጣ የሁሉም ብርቱ ትግልና ጥረት ያስፈልጋል አሉ ወቅታዊ የክልሉን ሁኔታ አስመልክቶ ርዕሰ መስተዳደር ጽፈት ቤቱ ያስተላለፈው መልእክት የአማራ ክልል ክልሉ ካለበት የእርስ በርስ ጦርነት እንዲወጣ የሁሉም ብርቱ ትግልና ጥረት ያስፈልጋል ብሏል ክልሉ ካለፈው አመት መጨረሻ ጀምሮ በጸጥታ መደፍረስ ውስጥ የሚገኝ ሲሆን በግጭቱ በርካታ ና ቆሳዊ ውድመት መድረሱንም አስታውቋል ባለፉት ቀናቶች ግጭት በነበረበት የላሊበላ ከተማ በቅርሶች ላይ ጉዳት ደርሷል መባሉን ክልሉ አስተባብሏል እንዳልካቸው ዳጄ ተጨማሪ ያለው ካለፈው አመት ሐምሌ ወር ጀምሮ በአማራ ክልል እየተቀሰቀሰው በትጥቅ ግጭት ወደ ከባድ የጦር መሳሪያ እየተባባሰ ቀጥሎ ዛሬ ሙሉ በሙሉ መፍትሄ ሳያገኝ በርካታ ጉዳት እያደረሰ ይገኛል ባለፈው ሳምንትም በአማራ ክልል ሰሜን ወሎ ዞን፣ በላሊበላ ከተማና በአካባቢው በመንግስት የጸጥታ ኃይሎችና እና በፋኖ ታጠቂዎች መካከል ተካሂዷል በተባለ ከባድ ውጊያ በከተማው በሚገኙ ታሪካዊ ቅርሶች ላይ የደህንነት ስጋት መፍጠሩን እንዳሳሰባቸው ነዋሪዎች ተናግረው ነበር በሳምንቱም መጨረሻ ቀናትን በአለም ቅርስነት በተመ ዘገበው በላሊበላ ውቅር አብያተ ክርስቲያናት ላይ ጉዳት መድረሱን ከስፍራው የሚወጡ መረጃዎች ሲጠቁሙ ቆይተዋል ባለፈው ሳምንት ተካሄደዋል በተባሉት ግጭቶች ላይ ጥቅም ላይ በዋሉ ከባድ መሳሪያዎች በቅርሶቹ ላይ ጉዳት ደርሷል መባሉ ሀሰት ነው ሲል የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል በላሊበላ ከተማ አሁን ላይ አንጻራዊ ሰላም ሰፍኖ ነዋሪዎችን በነጻነት እየተንቀሳቀሱ የንግድ ተቋማትም የተለመደ አገልግሎታቸውን እየሰጡ ነው ሲል ደግሞ የሰሜን ወሎ ዞን አስተዳደር አስታውቋል ከስፍራው የሚወጡ መረጃዎች እንደሚጠቁሙት በላሊበላና አካባቢው የተኩስ ድምፅ እንደሚሰማና የጸጥታ ስጋት መኖሩን ይጠቁማሉ በክልሉ በከባድ መሳሪያ የታገዘ ግጭት ሳቢያ በላሊበላ ከተማ የሚገኙ አብያተ ክርስቲያናት በከፍተኛ ሁኔታ ለአደጋ ተጋልጠዋል ስትል የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ማስታወቋ ይታወሳል በሌላ በኩል የክልሉን ወቅታዊ ሁኔታን በሚመለከት በጽፈት ቤቱ በኩል መግለጫ ያወጣው የአማራ ክልል ክልሉ ካለበት የእርስ በርስ ጦርነት እንዲወጣ የሁሉም ብርቱ ትግል ድልና ጥረት ያስፈልጋል ብለዋል ዜጎችን በማንነት በብሔር በሃይማኖትና በፖለቲካ ልዩነት ለማጋጨት የሚደረጉ የማህበራዊ ሚዲያ ዘመቻዎችም መወገዝ ያለባቸውና ድርጊቶችም ሀገር አፍራሽ መሆናቸውን ማጋለጥ ይገባልም ሲል አስታውቋል ዘላቂ ሰላምን የማስፈን ሂደት በመንግስትና በጸጥታ መዋቅር ብቻ ፍላጎት የሚረጋገጥ ሳይሆን ሁሉም ህዝብ የራሱን የአካባቢውንና የቤተሰቡን ሰላም መጠበቅ ይጠበቃል እርስ በርስ መናቆር መገዳደል ለከፋ ውድቀትና ኪሳራ ከመዳረግ ውጭ የሚያስገኘው ጥቅም የለም ሲልም ክልሉ አስታውቋል የአማራ ክልል ህዝብ በሰሜኑ ጦርነት ከፍተኛ ማህበራዊና ቁሳዊ ክሳራ ደርሶበታል ለኢኮኖሚ ቀውስም ዳርጎታ አልፏል። በጦርነቱ በርካታ ወገኖች ለህዝብና ለሀገር ህልውና ሲሉ ህይወታቸውን ገብረዋል ዜጎች የመንግስትን እርዳታ ተመልካች ሆነዋል ጦርነቱ በርካታ ተቋማትና መሰረተ ልማትን አውድሞ አልፏል አሁንም በክልሉ የተከሰተው ግጭት ክልሉን ለከፋ ጉስቁልና የዳረገ የበርካቶችን ህይወት የቀጠፈና ቀላል የማይባል የንብረት ውድመት እና ኪሳራን እያሳደረ ነው ሲል ክልሉ አስታውቀዋል። በክልሉ የሚስተዋለው የእርስ በርስ ግጭት እንዲቆምና ዳግመኛም እንዳይከሰት አሁንም የሁሉንም ብርቱ ትግልና ጥንቃቄ ማድረግ ይጠይቃል ለዚህ ደግሞ የክልሉ ህዝብ ምሁራንና የፖለቲካ ተዋናዮች ወሳኝ ሚና መጫወት አለባቸው ሲል የክልሉ መንግስት ጠይቋል ህዝብን ለማቀራረብ እንጂ ለማራራቅ የሚጻፉ ጽሁፎች በግለሰብ የሚሆን በቡድን ደረጃ የሚነገሩ ሀሰተኛና ኃላፊነት የጎደላቸው ንግግሮችና ሀሳቦች ከግለኝነት የመነጩ የጥፋት አጀንዳዎች መሆናቸውን ማጤን ያስፈልጋል ሲልም ክልሉ አስታውቋል ለሁሉም ነገር ወሳኙ ህዝብ ነው ያለው የአማራ ክልል መንግስት አስተዳደር በመሆኑም እንደዚህ አይነት ማደናገሪያ ያላቸው የሚያደርጋቸው የሚዲያ ፕሮፓጋንዳዎችን ወደ ጎን በመተው ህዝቡ አንድነቱንና ሰላሙን ሊያጠናክር ይገባል ሲል አሳስቧል ልዩነትና ጥላቻን በማር በመለወስ ለተቀን የሚታትሩ ጥቅመኛ ያላቸው የውስጥና የውጭ ጠላቶች የመጨረሻ ውጤታቸው ዜጎችን ማቅማልበስ የሀገርንና የህዝብን የቆየ እሴትና መልካም ስማጠልሸትና የጥፋት አውድማ ማድረግ ነው ያለው የአማራ ክልል በግጭት እሳት ህዝብን እየማገዱ በዜጋ ስቃይና ሞት መቀለድ ደግሞ ታሪክ አይሽሬ በደል ነው ሲል አስታውቋል በመሆኑም የእርስ በርስ የግጭት ምዕራፍን ለመዝጋት ሁሉም ዜጋ ሊረባረብ ይገባል ለሰላሙ በአንድነት ዘብ መቆም አለበት በሰላም ውስጥ ሁሉም አለ ከሰላም እጡ ተጠቃሚ ሊሆን የሚችል አካል ስለሌለ ሁሉም ዜጋ ሰላምን ሊጠብቀው እንደሚገባ አያጠያይቅም ያለው የአማራ ክልል ያለ ሰላም ቀባሪም ሆነ ጧሪ ኗሪም ሆነ አኗኗሪ ስለማይኖር የክልሉን ሰላም በአንድነት ልንጠብቀው ይገባል ሲል ጥሪ አቅርበዋል ወቅታዊ ና ሚዛና የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲብ አማራጭ ለመከታተል አባይ ኒውስ የዩቲብ ቻነላችንን ሰብስክራይብ በማድረግ ቤተሰብ ሁኑ አዳዲስ ጉዳዮችን ያስቃኝንበት የቀኑ የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር በያላችሁበት መልካም ቀን